ጤና ይስጥልን በመላው ዓለም የምትገኙ የተከበራችሁ ክብራትና ክብራን ተመልካቾቻችን እንደምንላችኋል። መጋቢት 26 2012 ዓመተ ምህረት በደቡብ ክልል በጉራጌ ዞን በቡታጀራ ከተማ ልዩ ስሙ መጨ ተብሎ በሚጠራው አካባቢ ምሽት ላይ አንድ ከባድ ወንጀል ይፈጸማል። ወንጀሉ አሰቃቂ ነው። አንድ ግለሰብ የዋው ተሰማ የተባለው ግለሰብ በስምንት ቤተሰቦቹ ተገሎ ወንዝ ዳር ይጣላል። የነተመለከተው የአካባቢ ፖሊስ ነዚህን ተጠርጣሪዎች ስምንቱን ተጠርጣሪዎች ማለት ነው በቁጥጥር ስር አውሏል። ይህንን አሰቃቂ ወንጀል ለናንተ ለውድ ተመልካቾቻችን ለመንገር ወደ የዋው ተሰማ ቤተሰብ አቀንተናል። እንድትከታተሉ ጋብዘናል። ነጻነት የካሜራ ባለሙያችን ናት። እኔም ተሻገር ጣሰው አስተናግዳችኋለሁ። አብራችሁን ቆዩ። እንደዚህ አይነት የወንጀል ድርጊቶችን ለናንተ ለውድ ተመልካቾቻችን የምናደርሰው እንድትማሩበትና ከጸጸት እንድትድኑ በሚል ነው። ስለዚህ መረጃዎች ሲኖራችሁ ደግሞ ለኛ ለዝግጅት ክፍላችን ጠቁሙን መልሰን እናደርሳችኋለን ማለት ነው። ይንም የፍርድ ቤቱንም ሂደት እንግዲህ ለእናንተ ለውድ ተመልካቾቻችን እየተከታተልን የምናደርስ ይሆናል። አብራችሁን ቆዩ። መንገድ ላይ የተገሉ እንደዚህ ወንዝ አካባቢ ተጥሏል ተብሎ የተነገረ አስክሬን መጣልኝ። አስክሬን ቀበርኩ በቃ በጾም አኩል ደሞ መጣል አብዬ ብሎ ተነስተ ሄደ። ይመጣል ብለን ተበቅን እንጂ ይቀራል ብለን አላልንም። ሰው አይደርስለትም፣ ወገን አይደርስለትም፣ ቤተሰብ የለም፣ ኮሮና ነው አይመጡም ብለው አንድ ብቻውን ለስምንት የተጨፈጨፈን ሰው ወንዝ ዳር ነው የተጣለው። እጁ ተሰብሯል፣ እግሩ ተሰብሯል፣ ደረቱ አካባቢ ብዙ ቁስለቶች አሉት። ተሳውቀው ይገባባል፣ ያበላል፣ ያጠጣል። ከጎኑ ያለው እንጂ እነሱ በጨለማ ይሰሩትም እግዚአብሔር ደግሞ በብርሃን አውጥቶታል። እንዳይቀበር ወደዚህ እንዲላከልን ተብሎ በፖሊስ ነው ወደዚህ የመጣው። እጭንቅላቱ ሳይቀር በሳት በክርቢት አቃጥለውታል። በሩ ላይ በጭድ አቃጥለውታል። ምን ያደርጋል አስክሬን ማንሳት? ሆስፒታል ለምን ሄዳል? እዚሁ ባለበት መቀበር አለበት ብሎ ሁሉ ሲከራከሩ ነበር። እንደ ድርጊታቸው ግን እንደፈጸሙት እንደሰሩት ለእነሱ ያን ነበረም የሚገባው ይሄን ነበር። እኔ ተሻለ ተሰማ ባላለው የእዋሁ ታላቁ እንደምኔ እዋሁ እኔ ታናሽ እንደምኔ ነው። እዋሁ የተወለደው አዲስ አበባ ቢሆንም ከህፃነቱ ጀምሮ እዛው ቡታጀራውን አደጋ የተፈጠረበት አካባቢ ነው ያደገውም የኖረውም። እስካሁንም ኢየሱስ ከጠፋበት ጊዜ ድረስም ያለው እዛው ነበር እና አብሮ ኖሯል። ከአካባቢ ሰዎችም ጋር በሰላም በፍቅር ይኖር ልጅ ነው። አስተራቂም ነው፣ መልካም ሰው ነው። ትዳርም ይዞ አምስት ልጆች አፍርቷል። ይሄም ችግር ተፈጠረ ሲባል እንግዲህ እኛ ደተደናቅጠን ነው። አሁን በዚህ ነው ማለትም አንችልም፣ ምክንያቱም ምንም አይነት ችግር ተፈጥሯል ብለው የነገሩን ነገር የለም። ሰዎችም አካባቢ ሰዎች አሉ አብረው ችግርም ሲኖር አንዳንድ ነገርም ሲኖር ተደዋውለን ነው የምናወራው ከነሱም ጋር ከሱ ጋር ማለት ነው። ስለዚህ አሁን መጋቢት 26 2012 ዓመተ ምህረት ነው ይሄ ነገር ተፈጠረ የተባለው 3 ሰዓት አካባቢ ከ3 ጋር ተዋለው ጊዜ ነው። እኔ ስማው ጠዋት መጋቢት 27 ወደ 4 ሰዓት ነው ተደውሎ የተነገረኝ እና መንገድ ላይ የተገሉ እንደዚህ ወንዝ አካባቢ ተጥሏል ተብሎ የተነገረኝ። ከዛ በኋላ እኛም ተደናገጥን። እዛም ያሉ ቤተሰቦች ያው የሚያደርጉት ነገር ግራ ገብቷቸው ለምን እንደተፈጠረም እስካሁን የምናውቀው ነገር የለም። በአጋጣሚ መንገድም ዝግ ነበር በኮሮና ምክንያት። ምናልባት ያታሳቢ አድርገውም ሊሆን ይችላል ይህን ነገር የፈጸሙት። ምንም እናቀው ነገር የለም እስካሁን። የዋሁ ባህሪው ጥሩ ነው፣ ያው እንደ ማንኛውም ሰው ግን ፈጣን ነው። አንዳንድ ነገሮች ላይ ትንሽ ቁጡ ነው። ለሰዎች በራሱ እውነተኛ የሆኑ ነገሮች ላይ ነው እንትን የሚለው። አንዳንድ ግሩፕ የሚፈጥሩት ነገር አለ። በገዛው ጋር ቤት አካባቢ አንድ ነገር ሲወስኑ እንዲሁ ጫና ለማሳደር አንድ ነገር ለውሳኔ ሲሰጡ እሱ በዛ ብዙ ጊዜ ከእነሱ ጋር እንትን ይላል። ምናልባት በዛ ባህሪውም ሊሆን ይችላል እንጂ ይህን ያህል የከፋ ባህሪ የለውም። እኔም ባየህበት ነው እንግዲህ እንደዚ አይነት ባህሪ ነው ያለው። የቤተሰቡ ስንተኛ ልጅ ነው? እንግዲህ ከሞቱት ተለየ እንግዲህ ስድስተኛ ሰባተኛ አካባቢ ነው እንግዲህ የሞቱ ይኖራሉ። እኛም ማናቃቸው ከኛ በላይ ያለው። በምኑ ላይ ነው ጉዳት ያደረሱበት የነበረው? እነማን ናቸው?
ጉዳት አድራሾቹ ጎረቤቶች ናቸው። ያን ሰባታችን ያሳደገው ልጅ ነው። ልጅቾ ነጋም ይባላል። ልጁ የራሱ ልጅ እንደውም እሱ ክርስትና አባቱ ነው። ልጁ ራሱ የልጅቾ ልጅ ማለት ነው። የሷም እናታችን አታሳደገችው። እሱ ልጅቾ አባታችንም ልብስ ሰርቶ ያሳደገው ልጅ ነው። ያው እነሱ ናቸው ይሄ ነገር ፈጸመው እየተባለ ያለው። በአጋጣሚ ድርጊቱ ከመፈጸማቸው አንድ ሳምንት በፊት ራሱ ልጅቾ ደውሎ እኔን አውርቶኛል። የሆነ ጉዳይ ነበረኝ ወደ አዲስ አበባ ልመጣ ነው ብሎኝ ነበር። ያው ኮሮና መንገድ ዝግ ነው፣ ትራንስፖርት ዝግ ስለሆነ አጉል እንዳትሆኑ እና ሲከፈት በሽታውም የተወሰነ መፍትሄ ሊኖረው ስለሚችል በኋላ ተደዋውለን ትመጣላችሁ ብዬ ሁሉ አውርተናል። ይህ ነገር ሊፈጽሙ አንድ ሳምንት ሲቀረው ማለት ነው። ምናልባት ይህን ጉዳይ የፈጸሙት ይህንንም አስበው ሊሆን ይችላል። ጉዳቱ መግለጹም ትንሽ ከባድ ነው፣ ምክንያቱም ብዙ አደጋ ነው የደረሰበት። ፎቶውም አለን። ሰውነት መለየት እስኪያቀት ድረስ ነው ጉዳቱ የደረሰበት። ምክንያቱም ወንዝ ዳር ነው የተጣለው። እጁ ተሰብሯል፣ እግሩ ተሰብሯል። ደረቱ አካባቢ ብዙ ቁስለቶች አሉት። ደረቱ ተላልጧል። በጣም ብዙ ከባድ ነው የደረሰበት አደጋ። በጣም በጣም ከባድ ነው። ማዘር እየበረቱ ነው? እየበረታሁ ነው። የዋው ምኖት ነው ለእርሶ? ልጄ ስንተኛ ልዩት ነው? ስንተኛ ልጄ? ስድስተኛ ልጄ። ባህሪ ፈጣን ነው። ባህሪው ደህና ባህሪ አለው። ፈጣን ነው ግን ይቸኩላል። ደህና ነው። ከሰው ጋር ይግባባል? ከሰው ጋር ይግባባል። ያበላል፣ ያጠጣል። አንድ መለኪያ ሁለት ቦታ ነው የሚያደርገው። ግን የቆረጡበት ነገር አላውቅም። እኔ እንግዲህ ትቼው መጣሁ። እዛም ነበርኩ እኔ። ከሱ በኋላ ያደረጉትም ነገር የፈጠሩትም ነገር አላውቅም። ያው አስክሬን መጣልኝ፣ አስክሬን ቀበርኩ። በቃ ባህሪው ጥሩ ነበር። ያበላል፣ ያጠጣል። ይንጣብኝ ብሎ ነው የሚናገረው የነበረው። እንደውም መስቀል ገብቼ ከሱ ጋር ውዬ ነበር የምመጣው። ይደግፈኛል። እንደውም አለኝ የምለው የነበረው ከሱ እሱ ነው ያለው። ከሰፈሩ የእሱን ቤት ያኔን ቤት እየጠበቀ ከሰፈሩ እሱ ነበር ያለኝ። ጉዳት የደረሰበት በማን ነበረ? ያውቋቸዋል? ያው ያበላሁት፣ ያጠጣሁት፣ ልብስ ያለበስኩት፣ ወተቴ በአጓቴ ያሳደግኩት ልጅ በቤተሰቦች። አዎ፣ ጠዋት ቡና አፍልቼ ቁርሳቸው፣ ማታ ባፈላ ጠዋት ባፈላ ከኔ ተለይቶ የማያውቅ ልጅ ነው እሱ። ከሱም በሌላ እንደገና ደግሞ የወለደው ልጅ ማሳደግ፣ ሲወልዱ ምን ሲሉ ምንም የቀረኝ ነገር የለም። አብረን በልተን አብረን ጠጥተን ተፋቅረን፣ መስቀል ቢኖር ቅዱሳንስ ቢኖር ፋሲካ ቢኖር እንደው ተፋቅረን። ይሄ በመጣበት ነገር አላውቅም እኔ አሁን ግራ ነው የሚገባኝ። እኔ አሁን ባስበውም አሁን እስከ ዛሬ ድረስ ግራ ነው የሚገባኝ። ይህን አይነት በምን መጣ? ይህን አይነት እንዴት መጣ ነው የምለው። ሆነ ግራ ነው የሚገባኝ። ተስፋ ነች ተሰማ እህት ነኝ። ታላቄ እኔ ታላቅ ነኝ፣ እሱ ታናሽ ወንድሜ ነው። ለጊዜ ታናሽ ነው፣ ወንድሜ ነው። ያው ገጠር ነው የሚኖረው። እኔ ክፍለ ሀገር ኖር ነበረ። ያው እየኖርኩም እያለ በመሀል እዚህ መጣ። እዚህም ስመጣ እሱም እየመጣ ነበር፣ እየተገናኘን ነበር። እኔም ከአንዴም ሁለቴ እጅ አይቼዋለሁ። እንደዚህ አይነት ነገር ሰምተንም አይተንም አናቅም። እየኖርን ነው፣ እየኖረ ነበረ። በመሀል ደግሞ ይሄ ነገር ተፈጠረ። እኛ ፍጥረቱም ድርጊቱም ከሌላ ጋር ነው እንጂ ከሰፈራችን እንዲህ ነገር አለ ብለን አንገምትም። ለምን ስልክ ሁሌ ይገዛለታል፣ ሁሌም ይበላሽበታል። ስልክ ሁሌም ይገዛለታል፣ ሁሌም ስልኩ ይጠፋል፣ ይጥላልም፣ ይበላሻልም። በዛን ጊዜ ስልክም ደውለን ሰፈር ላይ ይዋሁ ደህና ነው ይዋሁ እንዴት ነው እያለን የሰፈራችን ሰው ጠይቀን ነው እንጂ እሱ ብዙ ጊዜ ተገናኝተን አናወራም። ለምን የሚያውቁት እነሱ ናቸው፣ በክፉም በደግም የሚደርሱት እነሱ ናቸው። ስለዚህ አሁንም በሰርግም ሆነ በመልስም ሆነ በክርስትናም ሁሉም አንድ ላይ ተለያይቶ የማያውቅ ሰው። እኔም አበልጅ ሆኜ ህፃንም ሆኜ ልጅ አንስቼ አብሬ ኖርኳቸው። እናቴም ለፍታ ደክማ ልጆቹንም ተሸክማ ያላትም ሰጥታ የኖረች ሰው ነች። ያው እሱ ደረሰልን። በደረሰልን ጊዜ ከገጠር ድካም እዚህ ይሻላታል ብለን ለተወሰነ ጊዜ መጣች። ለሱ ጥላ ለሱ ሰጥታ እኛም ዞሮ መግቢያችን ነው። አባታችን ሞተዋል። አባት እሱ ነው። ቤት ይዘዋል። ከራሱ ትርፍ የኛ ቤት ይዘዋል። የኛ መሬት ይዘዋል። የራሱ መሬት ይዘዋል። ይሰራል፣ ይለፋል።
እዚህ እንኳን መጥቶ ለቀን ደርቢሉ ተማድር ልጅ ማየው ልጅ ሰፈሬን ይጣፋብኛል ይያለ የሚጨነቅ ለሰፈሩ ሰው ነግሪ አልጣሁም ዛሬ አድሬ ነገ ይመጣለሁ ይያለ አልኩትም ሊሄድ ሰፈር ይበልጠኛል ሰፈር ይሻለኛል ብሎ ሮጦ የሚገባ ልጅ ነው እዚህ እንኳን መጥቶ ለቀን ለሶስት ቀን ልብ ጥሎ አይቀመጥም ስለዚህ እኛ ድርጊቱ አልሰማንም አጠፋባቸው አለማባቸው እንዲያድርጎናል ብለው አልነገሩን ርቀትም ውስነዋል ለኛ መንገር የሱ ታናሽ አለች ባለትዳር ነች አይ ወሰኔ ነገር ወንድምሽ እንዲያድርጎን እንዲፈጽመዋል በኋላ ችግር ይፈጠርኛ እንዳንጠየቅ ይሄ ነገር ቅድሚያ ተናግረናል ብለው ያመለከቱ ነገር የለ የነገሩን ነገር የለ ያ ጾም ሲያዝ መጥቶ ነበር እናታችን ጋር እኔም እዚሁ ነኝ ውጤም አለች እሱም ታናሽ ወንድሜ ነው አለ በጾም እኩል ደግሞ እመጣለሁ አብዬ ብሎ ተነስቶ ሄደ ይመጣል ብለን ጠበቅን እንጂ ይቀራል ብለን አላልንም ለምን ምንም ያወቅነው ነገር የለም መጥፎ ነገሩ አልሰማንም ጫጫታ የለ ንግግር የለ አከሊያ አስቀየም አከሊያ አስቀይሞታል አልተባለም በማሌስ መጠግራ ገብቶናል ለምን ልጆቹ ተሸክሙ ያሳደጋቸው ልጆች ናቸው አሁን ታምራት ልጅቹ የሚሉት አበልጅ ነው ሲገረስ ደሙ ላይ ፈሰሰ ልጅ ነው ያይን አባት ነው ልንገርክና ያደምም ይዘኛል አላሉ ስጋነን ቤተሰብነን ዘመድነን ካራት ቤትን ካምስ ቤትን ብትገናኝ ዘመድ ነው ሰው አብሩም የኖር ራስም እንደና ይፈጥራል እንኳን ስጋነት የተገናኘበት ጭካኔያቸው ምን እንደሆነ አናቀም በዛም ላይ ደሞ ቤቱም ከገደሉትም ሞዲ ድርግቱ ካደረጉትም ከፈጸሙት ሞትም ቤት ላይ አልጣሉትም አውርደው ለጅብ ለውሻ ለድመት ላሞራ ነው ይጣሉት አብሮ የኖሩት ልጅ ናቸው እኛ ምንም አናቀም እናታችን ወድ ነው ይጣናል ሁላችንም አንድ ግበት ተርሰን ብንወጣኛ አናቀውም ልጅ ወንድማችን ለናፍቆትም አናየው ቤቴ እንዳለ ነው ተንገብግቦ እንደሄደ ነው ግን እነሱ ጧት ማታ አብሮ ናቸው ምሽት አብሮ ለእንቅልፍ ነው የሚለያዩ ልንገርክና ግን በምን እንደጠመዱት የመኖር ድሉ ስላልፈለጉት እዛ ቄ ላይ እዛ ሰፈር ላይ ሊያወጡት ስለፈለጉት እንጂ ሌላ ነገር ድርጊቱ ሰምታላችሁ እናንተም የሚመጣ ነገር ነው ምንም የተደረገ ነገር የለም ቤተክርስቲያን ሰንበት ይጠጣል ቻይ ይጠጣል ተክሊዬ ይጠጣል ሸንጎ ያገር ሸንጎ ይጠጣል የታወቀ ልጅ ነው ታዋቂ ልጅ ነው አባቴ ህፃን ሆኖ ፈረስ ገዝቶ ከሰው ሁሉ እንዲገባለት የኔ ምትክ ነው ብሎ እሱ እዚህ ስለሚኖር ተጠሪዬ ነው ብሎ አስቀንጦስ ነበረ እሱም እግዚአብሔር ጠርቶት የሞተው አለጊዜውም ቢሆን ስለዚህ አሁንም ደግሞ የሰፈሩ ሰው እኛ አፋችንም ሰው ሲጠይቀን ምን ብለን እንደምንናገር ራሱ ግራ ገብቶናል ማን ነው እንዲያረጋ ስንባል ከሌ ነው ለማለት አቅቶናል ለምን እንደሆነ አናውቅም ለምን አብረን የኖርነን ክፉ በደክስ አብረን የተገናኘነን ማብረው ጣፈስ ሴት ወንድ አስዳረችበት ሰፈሯ ነው የለፋንበት እኔም ደሜ ፈሶ አጥንት የተሰብሮ እዛ የኖርኩበት ሀገር ነው ለትዳር ብዬ ለጋብቻ መሆን በመጣውበት ወቅት እንጂ ተለያየ ነው አብረን ነው ሰርጉ ይበላ ነው ክርስትና ይበላ ነው አብሮ ይኖረው ነው ዛሬ የምታያቸው የታሰሩ ልጆች ተሸክሞ ጭንቅላቱ ሊያሳደገ ቡና ተጠርቶ እናቶቻቸው ተመለሱ ሲሉ ይምጡ ለምን ምን አረጉች ብሎ እግሩ ስር አስቀንጦ የቆረሰውን አጉርሶ ነው ስለዚህ ለምን እንደጠነከሩበት አናቅም እኛን ግራ ገብቶናል ስለዚህ ዛሬ ያለው ነገር ምን እንደሆነ አላቅም እግዚአብሔርም እውነቱም አውጥቶላል መንግስትም ፍትኑ አሰምሎናል ምስጋና ለሱ ይድረሰ እሱ ይገባዋል አልማዝ ደሳለኝ እባላለሁ የዋሁ ያክስት ልጅ ነኝ እና የዋሁ ያኔ በመጣችሁ ጊዜ በጣም ሀዘን የመሪር ሀዘን ነበር አሁን እግዚአብሔር ይመስገን እስከዛሬም በተደረገው በቤተሰብ እዛ ባለው በመሮራጥ ፍርዱን እንዲስተካከል ለዚህ እንዲበቃ ለወጡት ለወረዱትም ሁሉ እያመሰገንን ፍርዱ ጥሩ ነገር ላይ ውሏል ያው በደረሰበት አሰቃቂ ሞት ፍርዱ አነስተኛ ነው ብንል ለዚህ መድረሱ ጥሩ ነው እንላለን ግን እሱ አማማቱና ፍርዱ ያንሳል ነው የምንለው ያንሳል ነው የምንለው ስለዚህ ምንም ማድረግ አይቻልም አሁን መንግስት እንትነ ፍርዱ ለዚህ እስከደረሰ ድረስ እግዚአብሔር ይመስገን እንዲሁ ፍርዱም ሳይፈረድለት አልቀረም ተፈርዶለታል ለስምንት ያንን አሰቃቂ ሞት ያህል አድርገውበት እኛ ያንሳል ነው የምንለው ፍርዱ በጣም ያንሳል ሰው አይደርስለትም ወገን አይደርስለትም ቤተሰብ የለም ኮሮና ነው አይመጡም ብለው አንድ ብቻውን ለስምንት የተጨፈጨፈን ሰው ለዚህ ይህን ፍርድ አመት ከሰባት ወር በመሯረጥ ወንድምየው እየተመላለሰ ፍርዱን በመከታተል እዛም ያሉት
ከላይ ከታች ይያሉ ለዚያ ላደረሱት ሁሉ ያመሰገነን ፍርዱ ያንሳል ነው ምንለው። ለዚህ መድረሱ ጥሩ ነው ይሁን ቀርም ቢለ አንዲው ፍርዱ ሳይቀር ለዚህ መድረሱ ጥሩ ነው። እናንተም ሰለችን ደከመን ሳትሉ በተጠራችሁ ጊዜ ተገኝታችሁ ያንንም ቀርጻችሁ ሀዘናችን ተካፋይ ሆናችኋል። አሁንም ደግሞ ከሰራውላችሁ ደክማችሁ መጣችሁ እዚህ የኛን ቃል እየተቀበላችሁ እያጽናናችሁ ነው እና ለዚህ ፍርድ ከላይ ከታች ወርደው ለዚህ ላደረሱት ቤተሰቦች ሁሉ ምስጋናችንን እናቀርባለን። ያለው ይጣውረድ ምን ይመስላል አሁን ከዚህ ተመላልሶ ዘፍርድ ቡታጅራ ያይዱ መከታተል ይመስላል። እንግዲህ ይህንን እኛ ወጥተን ሮጠን ሄደን እንትን ባናየውም በጣም አስቸጋሪና በጣም አድካሚ መሆኑን እናቃለን። ተሻለ ታላቁ ወንድሙ ነው በጣም ደክሟል በጣም ለፍቷል ደከመኝ ሰለቸኝ ምን ላርግ ምን ልስራ ሳይል እየሄደ እየተመላለሰ በዚህ አስቸጋሪ ጊዜ ማለት ነው ለዚህ ለፈጻሚ እንዲደርስ በቃቅቷል። እዛም ያሉት ወገኖች ቤተሰቦች ይህንን ጉዳይ ለፈጻሚ እንዲደርስ ሰለቸን ሳይሉ ደከመን ሳይሉ ለዚህ ፈጻሚ አብቅተዋል። ፍርዱ አስደሳችም ባይሆን ለዚህ መድረሱ በጣም ደስ ይለናል። እኛ እንኳን ፍርዱ ተድበስብሶና እዛው ተርመጥምጦ አልቀረም። ሰዎችማ ተድበስብሶ እንዲቀር ፍርዱ እንዲቀር ሁሉ ነገር ተርመጥምጦ እንዲቀር ከተገደለም ወድጅ በላው ለማለት እዛው ይቀበር ቤተሰብ እንዳይሰማ እዛው ይቀበር መኪና አይገባም ኮሮና ነው በማለት እንዱ ተድበስብሶ ሊቀር ነበር በቤተሰብ ብርታት እዚህ ያለው ለዛኛው እየተላላከ እንዳይቀበር ወደዚህ እንዲላከልን ተብሎ በፖሊስ ነው ወደዚህ የመጣው እና እነሱማ ምንም አይሰማ ማንንም አላየንም በጨለማ ያደረጉትን የሚያዩ እግዚአብሔር ነው። እግዚአብሔር እነሱ ያደረጉትን ሁሉ አጋልጿቸው ወዲያውን ሁሉም ተይዞ ያደረጉትን ሁሉ እንዲለፈልፉ ያደረገው በቃ ለልጁ ማን ያለው ከጎኑ እግዚአብሔር ብቻ ነው ያለው። እነሱ ብዙ ሆነው እሱ ብቻውን ባዶ ቤት ሆኖ ገንጥለው ገብተው አውጥተው ያንን ስቃይ ሲያደርሱበት እግዚአብሔር ብቻ ከጎኑ ያለው እንጂ እነሱ በጭልማ ይሰሩትም እግዚአብሔር ደግሞ በብርሃን አውጥቶታል። ጅበላው ለማለት ወጥቶ ቀረ ለማለት ሊያደርጉ ነበር እግዚአብሔር ደግሞ ይሄንን ላደረገው እግዚአብሔር በጣም እናመሰግናለን። እንዱ ተድበስብሶ አልቀረ ሁሉም ለሱ የለፋ ለሱ የደከመ ወደታች ወደላይ ያለው ሁሉ ምስጋናችንን እናቀርባለን። ፍርዱ ተርመጥምጦ አልቀረም ፍትህ አግኝቷል። ፍትህ ሳያገኝ ቢቀር ግን ይሄ ቤተሰብ ምን እንደሚሆን አስደሳችም ፍርዱ አስደሳችም ባይሆን ፍትህ ተገኝቷል። ሁሉም በየቤቱ ይህን አይነት የደረሰበት ሁሉ ፍትህ እንዲያገኝ እንላለን። ይሄ ነገር ደግሞ እንዳይደገም በየቤቱ በየቦታው በየሀገራችን የሚደረገው ነገር በዚህ ይብቃላል በዚህ ይብቃ ሀገራችን ሰላም ትሁንልን። ሰላም ነው የምንፈልገው ሀገራችን ሰላም። ፖሊስ ጥሩ ነው ምክንያቱም ቤተሰቦች ነበሩ እዛ ከተማ ማካባቢው ተጀራም የተወሰኑ ቤተሰቦች አሉ እዛም ሀገር ቤትም አጎቶቻችን አሉ ብዙ ቤተሰብ አለ። ግን ይሄ በኮሮና ምክንያት ብዙ ለማንሳትም ተቸግረው ነበር አስክሬን ለማንሳት ማለት ነው። እንደገና አካባቢው ሰው ምናልባት ወንብል የፈጸሙትም ሊሆን ይችላል የተወሰኑ ሰዎች አሉ እዛ አካባቢ አቀደው አስበውም ያደረጉትም ያስመስልም ነገር አለ። ምክንያቱም አስክሬን ይነሳ በሚባልበት ሰዓት ምን ያረጋል አስክሬን ማንሳት ሆስፒታል ለምን ይሄዳል እዚሁ ባለበት መቀበር አለበት ብለው ሁሉ ሲከራከሩ ነበር። እኛም እዚህ ተደዋውለን አይሆንም አስከረን ከመትቀብሩ ዘው ቢቆይ ይሻላል ብለን ብዙ ተጨቃጭቀናል ብዙ ተላላክ ሰዎችም ታናግረናል። ከዛ በኋላ ሰዎችም ፖሊስ እንትን ብለው ዛሉ ቤተሰቦች ጋር ተነጋግረው መኪና በራሳቸው አዘጋጅተው ነው አስከረን እንግዲህ ወደ አዲስ አበባ እንዲመጣ ተደረገ። በ27 ወደ ማታ መጣ ጳውሎስ ተመርምሮ የምርመራው ውጤቱ ያው እየተጠባበቀ ነው ሆነ ያለ ነው። ከዛ በኋላ ያው በ28 እዚ ፊሊፖስ ቀብሩ ተፈጸመ። ፊሊፖስ ነው የተቀበረው በ28 2012 መጋቢት 28 ነው ቀብሩ የተፈጸመው። ፍርዱ እንግዲህ እንደሰማ ነው የህግ ባለሙያ ባንሆንም ጥሩ ነው እኛ እንደ ቤተሰብ እንደደረሰብን አዘን
ቆንጆ ነው እንግዲህ ሁሉም ከ20 አመት በላይ ነው ተፈረደባቸው ያው ይፈርዱ ጊዜ ተራዝመዋል በርግጥ አንድ አመት ከ6 ወር አካባቢ ነው ያው ከብዛታቸው ማንጻር ሊሆን ይችላል እንጂ ውጤቱ ቆንጆ ነው አሪፍ ነው ውጤቱ ይፈርዱ የተሰጠው መስከረም 19 አሁን ነው በዚህ በዛኛው ሳምንት ማለት ነው ልጆቹ 8 ልጆች ናቸው እንግዲህ ሌላ ሊኖርም ባይኖርም ባናቀም ብቻ በህግ ቁጥጥር ስር ያሉ 8 ልጆች ናቸው እንግዲህ አንደኛ ተከሳሽ ተብለ ቀረበ ልጅቾ ነጋ ነው ሁለተኛ የልጅቾ ልጅ ታምራት ልጅቾ ነው ሌላ ደግሞ ያጎቱ ልጆች መቻል መተኩና ማመተኩ ነው እንደምዩ ክፍለ የመተኩ የሚባል አለ አራት ሆነ ሌላ ሻለም ተስፋዬ አስፋ ሙልጌታ ጀምበሩ ወንድሙና ኡዱ እንትና ተመስገን ውድማጣስ የሚባሉ አካባቢ ልጆች ናቸው እነዚህ ሁሉም እዛው አካባቢ ናቸው ሁለቱ ብቻ ናቸው ከሌላ አካባቢ የመጡት እና እነዚህ ናቸው እንግዲህ ፍሳን የተሰጠባቸው የመጀመሪያ ተከሰመን ያህል ተፈረደበት ሌሎች የመጀመሪያ 23 ውልግቾ ነገር 23 ዓመት ነው የተፈረደበት ልጁ ታምራት ውልግቾ 21 ዓመት ነው ሌሎቹ አሁን የተከስኳቸው ከ3ኛ እስከ 8ኛ ያሉት 22 ዓመት ጽኑ እስራት ነው የተፈረደባቸው የቤተሰቦቹ ጣውረድ ለምሳሌ ከአዲስ አበባ ተነስቶ ቡታጀራ ሄዶ ህጉን የመከታተሉ ሁኔታ ምን ይመስል ነበር? ያጋጥማችሁ ችግሮችስ ካለ? እሱ ከባድ ነው። ምክንያቱም ቢያንስ ይሄ ቀጠሮ ከእኔ ብቻ ከ42 43 ጊዜ በላይ ተመላልሻለሁ ደርሶ መልስም አንዳንዴ ቀጠሮ 2-3 ቀን ጋር ሲኖርም እዛው ያደርኩ ቤተሰብ ስላለ ማለት ነው። እና አጠቃላይ ብቻ ወደ 49 50 አካባቢ ቀጠሮ ነው ከመጀመሪያ ከጣቢያ ጀምሮ ማለት ነው። እና በጣም መመላለሱ ከባድ ነው። መጀመሪያ አካባቢ እንደውም የኮሮናም ጊዜ ስለነበረ የሁለት ሰው ጥፍ ከፍለ ነው የምትሄደው። እና በጣም አስቸጋሪ ነው። በጣም ከባድ ነበር እሱ። ቀጠሮ እዛም ቤተሰቦች ስላሉ ነው እግዚአብሔር ይመስገን ጥሩ ሰዎች አሉ። መጥፎ የሚጣላ ብዙ ሰው ካለ ብዙ ነገሮች ላይ ማወጣት ይቻላል። ያው ከነሱም ጋር ሆነን ያው አባመት ከ6 ወር አካባቢ ውሳኔ አግኝቷል ጥሩ ነው። ድካሙ ግን ከባድ ነው በጣም አስቸጋሪ ነው በጣም። ፍርዱ ሁኔታ እንግዲህ እግዚአብሔር ይመስገን ይናከልም እንደ ድርጊታቸው ግን እንደፈጸሙት እንደሰሩት ለነሱ ያነበረም የሚገባው ይሄ ያነበረ ለምን እነሱ አድርገዋል ብለው ህጉም አደርገውም እኛም አናደርገውም ለምን ህጉ አንዴ ይዞታል ባይዛቸውም ኖሮ እኛም ራሱ አቅማችን በላይ ስለሆኑ እንደዚህ ማይነት ጭካኔ ስለሌለብን አናደርገውም ነበር ስለዚህ እነሱ ደግሞ ባለሙያዎቹ እነሱ ይሄን ህግ እያዩ ይሄ ጥፋት እያዩ ይሄን አክሊ በቃዋል ካሉ በኋላ ፍርድ አይደለም ይሄ ይሄ ምንም አይነት ፍርድ አይባልም ለምን መሰለክ የሱ ጥፋት ድርጊት አይደለም ማንንም ከቤት ውስጥ አይደለም አስክሬ ነው ሁለት ወንዝ አውጥተው ጥለውታል ጭንቅላቱ ሳይቀር በሳት በክርቢት አቃጥለውታል በሩ ላይ በጭድ አቃጥለውታል ምንም ሳያቅ ምንም ሳይሰማ ቤተሰቡ ሰፈሩ ድምጹ ያጮኸ ድረስልኝ እያለ አንድ ሰው ወጥቶ ሳይደርስለት እንደጨካኝ የሰው ሀገር ሰው እንኳን አብሮ የተወለደ አብሮ የበላ የጠጠ የሰው ሀገር ሰው እንኳን ይደረስለታል ያ ሁሉ ድርጊቱ ለነሱ ፍርዱ ቀለል ያለ ፍርድ ነው ከምንም በላይ ቀለል ያለ ፍርድ ነው ምን አላት 20 አመት ማለት 23 አመት ምን አላት ዛሬ ወራቶቹ ምንድናቸው ወር እኮ አመት እኮ አንድ ወር ነው ልንገርክና ስለዚህ እናክልም እግዚአብሔር ይመስገነው እናክልም እንሰማደንም ብለና አላለም ነበር እድሜ ለሀገራችን ሰዎች እድሜ ለዘመዶቻችን እድሜ ለጎሳዎቻችን እድሜ ለዚህ ለወንድማችን ሳይሰለቸው ዝናብ ነው ፀሐይ ነው ሳይል ቀጠሮ ዛሬ ቢሉ ነገ ይላሉ ነገ ቢሉ ከነገ ይላሉ ያው ሳይመቻችላቸው ነገሮቹ ሲበዛባቸው ሳይጣሩ እናጣራ ያሉ ይውሎ ያደረ ስለዚህ እግዚአብሔር ይመስገን ለዚህም ስላደረሰው ለዚህም ላሰማን አምላክ እግዚአብሔር ይመስገነው ጅብም ቢበዳው ውሻም ቢበዳው እነሱ እንዲበላው ነበር ፍላጎታቸው ፈጣሪ ጠብቆት አሳድሮታል ዘመድ አዝማድ ደርሶ አንስቶታል እግዚአብሔር ይመስገነው ስለዚህ አሁን ፍርዱ በጣም ያነሰ ነው ነገ ነው ነገ ይወጣሉ እነሱ የመንግስትም እየንጀራ እየበሉ ነገ ይወጣሉ ምንም አይሆንም እሱ ግን ምትክ የሚተካ ፍርድ አይደለም መሰከናት እዚያን ነገር እንዳይፈጸም በሀገራችን የሚያስተላልፉት መልእክት ምንድነው እንደዚህ አይነት ነገር እንዳይፈጸም ድርጊቱ ባሁን እንኳን በድሮ ጊዜ ባሁን ራሱ በጣም ለውጥ አለ ጎረቤት ሰምቶ ዘመድ አዝማድ ሰምቶ ነው መቼም ህግ ቦታም ቀበሌም የሚከደው
ያጠፋ ነገር ቢኖር ለቤተሰቡም ባይሆን ለጎረቤት ነግሮ ከጎረቤት ጋር ተዋይቶ ከጎረቤት በላይ ከሆነ ለዘመድ ነግሮ ደግሞ አብቅቶ ዘመድም የማይችል ነገር ከሆነ ለህግ አሳውቆ ነው እንጂ በዛሬ ጊዜ እንኳን ነገሮቹ ይውልክ ከጎረቤት አልፎ እንኳን ህግ ቦታ አይደርስም፣ ቤተሰብ ጋርም አይደርስም። እኛ እንግዲህ በእኛ ይብቃ ሁሉ ነገር በእኛ ይብቃ ብለናል። እግዚአብሔር ሰላም ያውርድልን። ማስጠንቀቂያ ምንሁን ተጠንቃቂ ምንሁን በሱ ይለፍና ሰላሙ አውርዶ ከእንግዲህ በኋላ ለሚመጡ ነገር የተወለዱት ልጆች የሚገቡት ሀገሬ ብለውም ለሚገቡት ሰፈሬ ብለው አባት እናቴ ብለው ለሚገቡ ልጆች ተስፋ አድርገው በቃ ከእንግዲህ በኋላ ላለው ነገር ላለፈው አልፈዋል ላለው ነገር ጥንቃቄ አድርጎ ተከባብሮ እንደ ማንኛውም ሰው ማን አጠፋ ማን አላጠፋ ተብሎ ተከባብሮ እንዲኖር ለሀገራችንና ለኢትዮጵያ ይመኛለሁ። ሌላ ነገር አልመኝም። አሁን ባለው ሁኔታ በፊትም እንዳለ ነው ያለ ነው። እሱ ያው ክፍተቱ የእሱ ባለበት ሁኔታ ክፍተት አለ በእርግጥ። ምክንያቱም ከአንድ ልጁ በቀር ሌሎቹ ራሳቸውን አልቻሉም። አብዛኛው ቤተሰብ ጋር ነው፣ አንዱ እዚሁኛው ጋር ነው፣ ሌሎቹ እህታችን ጋር ያለ፣ ሌላ ደግሞ ቤተሰብ ጋር ያሉ ልጆች አሉ፣ ትንሾች ናቸው። ያው እሱ የሚያደርገው ክፍተቱ እንዳለ ነው ያለው። ስንት ልጆች ነው ያሉት? አምስት ልጆች ናቸው፣ አራቱ ትንሾች ናቸው። አንዷ ከፍ ብላለች፣ እሷ ደህና ራሷን ችላ እየኖረች ነው እሷ። ስለዚህ እሱ ባለመኖሩ ያው አካባቢውም ከስራ ተስተጓጉለዋል። አካባቢውም ክፍት ነው፣ ቤቱም ያው ባዶ ነው። አካባቢውም ማንም አይሄድም እንግዲህ እንደሆነ ነገር ዞር ብለህ ከመጣህ ነው እንጂ ሰፈሩ ጨጠረጭ ብለዋል፣ ባዶ ነው ያለው። ስለዚህ እናታችን ከኛው ጋር ነው ያለች እንደነበረች። እሱ ባለመኖሩ ምክንያት ያለው ክፍተት ያው ምንም ማድረግ የሚቻል ነገር የለም። ያው ሆን ተብሎ የተደረገ ነገር ስለሆነ እንደዛው ነው ያለ ነው። እንደዚህ አይነት ችግሮች ሲፈጠሩ ለምሳሌ ሊያጠፋ ይችላል፣ ሊሳሳት ይችላል። ለምሳሌ እነሱ ይህ ሁሉ ድርጊት እሱ ላይ ፈጽመዋል። እነሱ ባደረጉት ልክ እኛ እናድርግ አላልንም፣ ማድረግም አንችልም። ቢፈቀድልን እንኳን ልጆቹ እንኳን እዚህ መጥቶ ቢደረደሩ አናደርገውም፣ አይሆንም፣ አእምሮ ስለማይፈቅድ ማለት ነው። ስለዚህ ሰዎች አንድ ነገር ሲፈጠር መጀመሪያ የሚመለከተው አካል ካለ ለህግ አካል ሊሆን ይችላል፣ ለቤተሰብ ሊሆን ይችላል፣ ማሳወቅ ይቻላል። አሁን እሱ ላይ የተፈጠረው ነገር ምንድን ነው? ሆን ተብሎ የሚመስል ነገር አለው። ከአካባቢውም ሰዎች ጋር ሊሆን ይችላል። ምክንያቱም በወቅቱ የችግር ሲፈጠር አዋቂ ሰዎች አሉ፣ አካባቢ ላይ ካህናቶች አሉ፣ ከአንድም ሁለት ሌሎችም ብዙ ሰዎች አሉ። ድርጊቱ መፈጸሙ ይሰማል፣ አካባቢ ላይ ይደመጣል፣ ጩኸት አለ። ሰው እንደዚህ ሲደበደብ፣ እጅ ሲሰበር፣ እግር ሲሰበር ድምፅ ያሰማል። ማዳን ባይችሉ እንኳን በወቅቱ አካሊተው ማለት ባይችሉ እንኳን በማግስቱ ሄደው ለፖሊስ ሪፖርት ማድረግ ይቻላል። እከሌ እንደዚህ አይነት ነገር ደርሶበታል። ቢያንስ እነሱ ያሰቡት ምናልባት እንደገመት ነው አውሬ በልቶት የሆነ ነገር ሆኖ ሁሉ ነገሩ እንዳይገኝ ደብዛው ጠፍቷል ብሎ አስበው ይሆናል። ለዛም ነው እንግዲህ ራሳቸውን የደበቁት። ከአእምሮ መሸሽ አይቻልም። የፈለገው ሰው ያየው ነገር ካላወራ እድሜ ልኩ በጸጸት ነው የሚኖረው። እስካሁን ግን እዛ አካባቢ ያሉ ሰዎች የሰሙም ያዩም ሰዎች ምንም የተጸጸተ አይነት ስሜት የላቸውም። ስለዚህ ማንም ሰው ችግር ሲኖር ለሚመለከተው አካል ማሳወቅ አለበት። ያለበለዚያ መፍትሄ ማግኘት አይቻልም። እና መቻቻል ደግሞ አስፈላጊ ነው እንጂ ሰዎች በደረሰ ችግር በደረሰበት ቁጥር ሁሉም ይህን እየተነሳ በጓሮ የሚፈጥር ከሆነ ሰላምን ማምጣት አይቻልም። እንደኛም ጊዜ ሰጥቶ ፍትህ ማግኘት አይቻልም። ስለዚህ ትልቁ ነገር ምንድን መነጋገር ያስፈልጋል፣ እንደዚህ አይነት ነገር እንዳይከሰት። እኛም ይኸው አንድ አመት ከስድስት ወር ፍትህ እስኪመጣ ብዙ ችለናል፣ ብዙ ታግሰናል። ያው የሰማነውም ነገር ጥሩ ነው። ይህን ነው እንግዲህ ማለት እንፈልጋለን። በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን ተመልካቾቻችን በመጋቢት 26 2012 ዓ.ም ማለትም በደቡብ ብሔር ህዝባዊ ክልላዊ መንግስት በጉራጌ ዞን በቡታጀራ አካባቢ ልዩ ስሙ መጨ በተባለው አካባቢ አንድ መረጃ አድርሰናችሁ ነበረ። የዋው ተሰማ የተባለው ግለሰብ በአሰቃቂ ሁኔታ በስምንት ቤተሰቦቹ ግድያ ተፈጽሞበት ነበረ። ያንን መረጃ ለእናንተ ካደረስን በኋላ እንግዲህ አሁን ተመልሰን መጥተናል። ከአመት ከሰባት ወር በኋላ ማለት ነው። በዚህም የደቡብ ክልል መንግስት ማለትም የጉራጌ ዞን ቡታጀራ አካባቢ ከፍተኛ ፍርድ ቤት መስከረም 19 2014 በዋለው ችሎት ማለት ነው በእነዚህ ተጠርጣሪዎች ላይ ውሳኔ ሰጥቷል። ውሳኔውም እንደሚያመለክቱ አንደኛው ተከሳሽ ውልጌቾ ጀማል የተባለው ግለሰብ በ23 ዓመት ጽኑ እስራት ተበይኖበታል። ከዚህም በተጨማሪ ደግሞ ሁለተኛ ተከሳሽ ታምራት ውልጌቾ በ21 ዓመት ጽኑ እስራት ተፈርዶበታል። ከዚህም በተጨማሪ ደግሞ ሶስተኛው ክፍሌ ምትኩ የተባለው
ግለሰብ አራተኛ መቻል መትኩ አምስተኛ ይሻለም ተስፋዬ ስድስተኛ ተመስገን ውድ ማጣስ ሰባተኛ ጀምበሩ ወንድሙ ስምንተኛ አስፈሙል ጌታ እነዚህ ሰዎች ደግሞ እያንዳንዳቸው ማለት ነው በ20 አመት ጽኑ ስራ ተበይኖባቸዋል ማለት ነው። እንደዚህ አይነት መረጃዎችኛ ለእናንተ ለውድ ተመልካቾቻችን የምናደርሰው በሀገራችን በኢትዮጵያ ማለት ነው ነገሮችን በመነጋገር እንድናምን እንደዚህ አይነት ነገር በእኛ ይብቃ በሚል ነው መረጃዎችን የምናደርሳችሁ ማለት ነው። ስለዚህም የህዋውን ተሰማ ቤተሰቦች መጽናናትን እንመኛለን ማለት ነው።